ጤና ይስጥልኝ የተከበራችሁ የዚህ ፕሮግራም ተከታታዮች። ዛሬ ሁላችን እንደምናውቀው ጃንዋሪ 17 ነው። ዛሬ የፌደራል እና የስቴት ኦፊሶች ሁሉ ተዘግተው ታላቁን የፍትህ ሰው ማርቲን ሉተር ኪንግ የሱ ልደት ከመቃብር በላይ ታስቦ የሚውልበት ቀን ነው። ማርቲን ሉተር ኪንግ ቀኑ እንዲታሰብ ልደቱ ሴሌብሬት እንዲደረግ ያደረገው አንድ ትልቅ ነገር አለ። እሱም ስለ ፍትህ ድምጽ ሆኖ ስላለፈ ነው። ይሄ ታላቅ ባሪያ ሁላችን እንደምናውቀው ማርቲን ሉተር ኪንግ ፓስተር የእግዚአብሔር ባሪያ የነበረ ሰው ነውና የወንጌል መልእክቱ ስለገባው፣ የወንጌል ምስጢሩ ስለገባው፣ የወንጌል ዓላማው ስለገባው ስለ ፍትህ ለተጨቆኑት በምድር ሁሉ ፊት in everywhere the victim of injustice ለሆኑት ሁሉ ድምጽ ሆኖ ተዋግቶ ህይወቱን ስለ ፍትህ አሳልፎ ሰጥቶ የሄደ ሰው ነው። ስለዚህ ይሄ ሰው ፋይት ያደረገው በዘራቸው፣ በቆንቋቸው፣ በማንነታቸው፣ በማይኖሪቲያቸው ምክንያት ሲገፉ፣ ሲጨቆኑ፣ ሲበደሉ፣ ሰግሪጌት ሲደረጉ፣ ሚስትሪት ሲደረጉ፣ አንኢኩሊ ትሪት ሲደረጉ ስላየ ለነዛ ሁሉ የፍትህ ድምጽ ሆኖ ፍትህ እንደ ወንዝ ይፈሳስ የሚል I have a dream የሚል ትልቅ ሁላችንም እናስተውሰው ስፒች ትቶልን የሄደ ሰው ነው። በዛ ንግግሩ ላይ ሙሉ በሙሉ ፎከስ ያደረገው የሱ ልጆች ሆነ የሱ አይነት ሰዎች ወይንም በየትኛውም ቦታ ያሉ የvictim of injustice የሆኑት በሙሉ እኩል ዛሬ ከመያስጨንቋቸው፣ ዛሬ የበላይነን ከመሏቸው፣ ዛሬ ገዥነን ከመሏቸው ጋራ አብረው በአንድ ማዕድ የሚበሉበትን ሰዎች በከለራቸው፣ በዘራቸው፣ በማንነታቸው፣ በቋንቋቸው ሳይሆን በባህሪያቸው ጃጅ የሚደረጉበትን ዘመን ማየት እፈልጋለሁ ብሎ ነበር ያለፈው። ስለዚህ የሱንም ቀን ይሄ ባሪያ ስለ ፍትህ ተዋግቶ የፍትህ ድምጽ ሆኖ ዛሬም ከመቃብር በላይ ያ የፍትህ ድምጽ ጮክ ብሎ እየተናገረ ያለበትን ያለውን ሰው በማሰብ እኔ ደግሞ በመድሬ ላይ ያለውን injustice በመድሬ ላይ ያለውን ጭከና በመድሬ ላይ ያለውን አረመኔነት በመድሬ ላይ ያለውን ክፋት ስመለከትና የሱን ድምጽ ሳይ ይሄንን ፕሮግራም ለመስራት ወሰንኩኝ። የእግዚአብሔር ቃል ሲናገር ኢሳይያስ 1:21 ላይ እንደዚህ ይላል፣ ፍርድ ሞልቶባት የነበረው የታመነችቱ ከተማ እንዴት ጋለሞታ ሆነች? ጽድቅ አድሮባት ነበር አሁን ግን ገዳዮች አሉባት ይላል እግዚአብሔር ቃል። ይሄ ነገር በትክክለኛን ምድር ያሳየኛል። እኛ ካሁን በፊት በመድራችን ሰው ሁሉ በሰላም የሚኖርበት በቋንቋው፣ በዘሩ፣ በማንነቱ ሳይገፋ፣ ሳይገደል፣ ጦርነት ሳይታወጅበት፣ ሰግሪጌት ሳይደረግ፣ ሚስትሪት ሳይደረግ፣ በከለሩ ወይንም በቋንቋ ወይንም በኤትኒሲቲው ሌብል ሳይደረግ የሚኖርባት አማራው ከትግሬው ተጋብቶ ትግሬው ከኦሮሞ ተጋብቶ ሁሉም በሰላምና በፍቅር የሚኖሩባት አብረን የምናለቅስ አብረን የምንዘፍንባት አብረን የምንደሰትባት ምድር ነበረች። አብረን የምንሰርግን የምንካፈልባት አብረን የምንድርበት አብረን የምንቀብርባት ምድር ነበረች። ወገንና ዘር ሳንለይ አብረን የምናለቅስባት አብረን የምንደሰትባት ምድር ነበረች። አሁን ግን ያቺ ምድር ነፍሰ ገዳዮች ያሉባት ምድር ሆናለች። ፍርድ ሞልቶባት የነበረው የታመነችቱ ከተማ እንዴት ጋለሞታ ሆነች ይላል እግዚአብሔር ቃል። ያቺ ምድር እንዴት ነው አሁን ያለችበት ደረጃ ላይ የደረሰችው? ምን ተፈጠረ? ምንድን ነው የሆነው? ህዝቧ በሰላም የሚኖሩባት ምድር ኢትዮጵያን ኢትዮጵያ አርጎ ውብ የሚያረጋት የተለያየ ቋንቋ የሚናገሩ የተለያየ ባህል ያላቸው ልጆቿ እኩል በሰላም በፍቅር በአንድነትና በህብረት ስለሚኖሩባት ነበር። ዛሬ ኢትዮጵያ አፍ ቢኖራትና ብትናገር በጣም ያለቀሰች ነው። ምክንያቱም ምድሯ አኬልዳማ ሆናለች። የደም ምድር ኢትዮጵያ ውስጥ ዛሬ የፈሰሰው የንጹሃን ደም ወደ እግዚአብሔር ለፍርድ ጧትና ማታ እየጮኸ ነው። ኢትዮጵያ አፍ ኑሯት ብትናገር በምድሯ ላይ ያለውን የንጹሃንን ደም ጩኸት ታስተጋባ ነበር። ዛሬ ኢትዮጵያ አፍኑሯት ብትናገር በምድሯ ላይ ያለውን ኢንጀስቲስ በልጆቿ ላይ እየተፈጸመ ያለውን ግፍ
እና አረመኔነት ተናገር ነበር። ይሄ እንዴት እንደለም እንደዚህ ሆነ? ያቺ ጽድቅ ሞልቶባት የነበረችው ያቺ ታማኝ የነበረችው ከተማ እንዴት ዛሬ ጋለሞታ ሆነች? ጽድቅ አድሮባት ነበር፣ አሁን ግን ገዳዮች አሉባት። ለምን እንደዚህ ሆነ? እግዚአብሔር ቃል ሲናገር ምን ይላል? መክብብ 8 ላይ ሰውን ለመጉዳት ገዢ የሚሆንበት ጊዜ አለ ይላል። መክብብ 8:9 ላይ ሰውን ለመጉዳት ገዢ የሚሆንበት ጊዜ አለ ይላል እግዚአብሔር ቃል። ሰውን ለመጉዳት ስልጣን ላይ የሚወጡ ሰውን ለመጉዳት በጭካናና በአረመኔነት በግፍ በርኩሰት በጥላቻ በበቀል ሰዎችን ለመጉዳት ስልጣን ላይ የሚወጡ ሰዎች እንዳሉ መጽሐፍ ቅዱስ ይናገራል። የእግዚአብሔር ቃል እንዲሁም ደግሞ ምሳሌ ላይ እንደዚህ ይለናል። አምሮ የጎደለው መኮንን ትልቅ ግፈኛ ነው ይላል። አምሮ የጎደለው መሪ፣ አምሮ የጎደለው ባለስልጣን፣ አምሮ የጎደለው አስተዳዳሪ ትልቅ ግፈኛ ነው ይላል። ግፍን የሚጠላ ግን ብዙ ዘመን ይኖራል ይላል። ስለዚህ እግዚአብሔር ቃል የሚናገረው ምንድነው? አምሮ የጎደለው መኮንን ትልቅ ግፈኛ ነው። ሰዎችን ክፉ ለማድረግ በሰዎች ላይ ክፉ ለማድረግ ገዢ የሚሆኑ ሰዎች አሉ። አሁን በመድራችን ላይ በሰዎች ላይ ግፍን ለመስራት፣ ሰዎችን ለመግደል፣ አንድን ዘርን ለመደምሰስ፣ አንድን ዘርን ለማጥፋት፣ የንጹሃንን ደም ለማፍሰስ፣ ለዘመናት በሰላም ተከባብሮ የሚኖረውን ህዝብ በጠላትነት በደም አቃብቶ ምድሪቱን የደም ምድር ለማድረግ ገዢ የሆኑ ሰዎች አሉ። እነዚህ ሰዎች ደግሞ ምን አይነት ሰዎች ናቸው? ህሊና የጎደላቸው ናቸው። ይህንን የሚለው የእግዚአብሔር ቃል ነው። አእምሮ የጎደለው መኮንን ትልቅ ግፈኛ ነው ይላል። አእምሮ የጎደለው፣ ህሊና የጎደለው፣ ማስተዋል የጎደለው መሪ ትልቅ ግፈኛ ነው ይላል እግዚአብሔር ቃል ሲናገር። ስለዚህ እግዚአብሔር ይህን ሁሉ ወንጀል በምድሪቱ ላይ ይሄ ሁሉ ግፍ በምድሪቱ ላይ የተሰራ ዝም የሚል አምላክ አይደለም። የእግዚአብሔር ቃል ሲናገር ምን ይላል? ይህንን ሁሉ ያየሁ ዝም ስላልኩኝ እንደናንተ የሆንኩ መሰልኳችሁ ወይ ይላል። በምድራችን በአሁን ሰዓት ያለው የግፍ አይነት ሰማይ ደርሷል። ከእግዚአብሔር ዘንድ ፍርድ ሊያመጣ አዘብዝቦ ተቀምጧል። በምድራችን ላይ ያለው ጭከና፣ ህፃናት በረሃብ እየተቀጡ ነው። ህፃናት ሌላ ምንም የሚፈልጉት ነገር የለም። ህፃን የሚፈልገው ምግብ ነርቸር እና ኒውትሪሽን ነው ልጅ ለማደግ የሚያስፈልገው። በአሁን ሰዓት ህፃናት ይሄ ከእግዚአብሔር የተሰጣቸው መብታቸው ተገፎ በረሃብ አለንጋ እየተገረፉ ጠዋትና ማታ ደግሞ በአየር ላይ በድሮን እየተደበደቡ ነው ያሉት። እናቶች ልጆቻቸው እየተራቡ እነሱ ተርበው ልጆቻቸው እየተራቡ ልጆቻቸውን የሚያበሉት አጥተው በእንባ ወደ እግዚአብሔር እየጮሁ ፍረድልን እያሉ ያሉበት ጊዜ ላይ ነው ያሉ። አንድ ህዝብ ተከቦ ምግብ እንዳይገባለት፣ መድኃኒት እንዳይገባለት፣ እንዳይረዳ እግዚአብሔር የሰጠውን የመኖር መብቱ ተገፎ መግደል አለብን፣ እግዚአብሔር በውስጥህ ያስቀመጣትን ነፍስህን እኛ ደግሞ በጉልበት እንወስደዋለን ተብሎ ከሩቅ አገሮች የጦር መሳሪያ ሰምተናቸው አይተናቸው የማናቅ በአየር ላይ የሚሄዱ ቦምብ እያዘነቡ በምድር ላይ ረሃብ፣ በሰማይ በቦምብ እየተጠበሰ ያለበት ጊዜ ላይ ያለ ነው። ማርቲን ሉተር ኪንግ በዚህ ዘመን ቢኖር ኑሮ አይ ሃቭ አ ድሪም ይል ነበረ። ህዝቤ በቋንቋውና በዘሩ ሳይሆን በካራክተሩ ዘ ኮንቴንት ኦፍ በካራክተሩ ጃጅ የሚደረግበትን ማርቲን ሉተር ኪንግ ከተናገራቸው ከጥቂቶቹ እንዳልኳችሁ ዛሬ የእሱ ልደት መታሰቢያ ቀን ነው። ብዙዎቻችን ከቤታችን ከስራ ቤት ቀርተን የተቀመጥንበት ምክንያት የዚህን ታላቅ ሰው ልደቱን ለማክበር እሱን ለማሰብ ነው የተቀመጥነው። ብዙ ሰዎች በምድር ላይ አልፈዋል። ነገር ግን የእነሱ ልደት በማክበር የፌዴራል እና የስቴት ቢሮ ተዘግቶ የሚውላቸው በጣም ጥቂቶች ናቸው። በጣም ጥቂቶች በምድር ላይ በሰው ላይፍ ላይ ለውጥ ያመጡ። ማርቲን ሉተር ኪንግ ምን አለ? ኢንጀስቲስ ኤኒዌር ኢዝ አ ትሬት ቱ ጀስቲስ ኤቭሪዌር። ዛሬ በትግራይ በኦሮሚያ ክልል በተለያየ በተለየ በአማራ ክልል ላይ ያለው ነገር ብቻ እዛ ላይ ብቻ ሆኖ ይቆማል ምንል ካለን በጣም ሞኞች ነን። የሆነ ቦታ ላይ ኢንጀስቲስ ካለ
የትም ቦታ ኢንጀስቲስ ይኖራል። ለጀስቲስ የትም ቦታ ትሬት ነው። ዛሬ የትግራይ ሂስትሪ በተደረገበት ነገ ደግሞ የሌላ ሰው ተራ ይሆናል። ዛሬ እነዚህ ሰዎች አንድን ህዝብ በጭከና በጥላቻ በአረመኔነት የነሱን ሰራዊት አልበቃቸው ብሎ ጨካኝና ክፉ የሆነን የጎረቤት አገርን ጋብዘው አምጥተው ከአረብ አገሮችና ክርስቶስ ኢየሱስን ከማያመልኩ አገሮች የጦር መሳሪያ አምጥተው አንድን ህዝብ ሲፈጁ ዝም ካልን ይህ ነገ ጠዋት በእኛ ይሆናል። እና ምንድነው እግዚአብሔር ቃል የሚለው? በሰው ላይ ሊደረግ የማትፈልጉት ባንተ ላይ ሊደረግ የማትፈልገው በሰው ላይ እንዲደረግ አትፍቀድ ይላል። ሰዎች ትሪት ሊያረጉ እንደምትፈልገው ሌሎችን ትሪት አድርግ ነው። ዛሬ በሰዎች ላይ ሲደረግ ያየነውን ዝም ካልን ነገ ጠዋት በእኛ ላይ ይመጣል። ለዚህ ነው injustice anywhere is a threat to justice everywhere ብሎ ማርቲን ሉተር ኪንግ በነበረበት ዘመን የፍትህን ትልቅ ዋጋ ነግሮን ይሄደው። ስለዚህ ወጥተን ዛሬ ማንናገር ሰዎች ህዝብ ያለቀ ህዝብ እየተጨፈጨፈ ህዝብ በረሃብ በረሃ በጦርነት በመከራ በበሽታ እያለቀ የማንናገር ሰዎች ይሄ እርግማን ይሄ ግፍ በየጓዳችን አንጓክቶ ይገባል። ምክንያቱም እግዚአብሔር ፈራጅ ነው። እግዚአብሔር ቃል ሲናገር ምን ይላል? እንባቆም በጣም ግራ ገባው። ግፍ በዛ ምድሪቱ ላይ፣ ጭከና በዛ ምድሪቱ ላይ፣ ብዙ ነገሮች ሀፕን ያደርጋል። እግዚአብሔር ደግሞ ዝም አለ። ስለዚህ ምን ይለዋል? አይኖችህ ግፍን ያዩ ዘንድ ንጹሃን ናቸው ይለዋል። አይኖችህ ግፍን ክፉን ያዩ ዘንድ ንጹሃን ናቸው፣ በደልንም ማየትን አትወድም። አሁን ግን ምድሪቱ ላይ በደል በስቷል፣ ምን ነው ዝም አልክ ይለዋል። እግዚአብሔር በደልና ግፍ እየተፈጸመ ህዝብ በግፍ እያለቀ ምድሪቱ የደም ምድር ሆና ሊወጋም ሊዋጋም የወጣው በሙሉ ሜዳ እየቀረ ያለ ቀባሪ የኢትዮጵያ አሞራዎች ጠግበው በሰው ስጋ ጠግበው በአሁን ሰዓት ሬሳ መብላትም ትተዋል። ምክንያቱም በዛ ሬሳው ስለበዛ ያለ ቀባሪ የብዙ ሰዎች ነፍስ በየሜዳው ቀርቷል። በዚህ ሁሉ የሆነ ጌታ ሆይ እንዴት ነው ዝም የምትለው? ከነጭራሹ ካህናት፣ የጦር መሪዎች፣ ወንጌል ሰባኪዎች፣ ጦር ጎሳሚዎች ገንዘብ አዋጥተው ጦርነት እንዲቀጥል የሚፈልጉ ጦርነቱ ይቀጥል ብለው ሰልፍ የሚወጡ በየቤተክርስቲያኑ የጦርነትን ትንቢት የሚናገሩ አንድን ዘር እንዲጨፈጨፍ እግዚአብሔር አሳየኝ እግዚአብሔር ተናገረኝ የሚሉባትን ይች ምድር እንዴት ነው ጌታ ሆይ ዝም ያልከው ብዬ ስል ይህን ቃል ነው ወደ ልቤ የመጣው። እግዚአብሔር ዝም አላለም። እግዚአብሔር ቃል ሲናገር እግዚአብሔር መሐሪ፣ እግዚአብሔር ታጋሽ፣ እግዚአብሔር ባለብዙ ምሕረት፣ ባለብዙ ቸርነት በደልን፣ አበሳን፣ ኃጢአትን ይቅር ይላል ይላል። መተላለፍን፣ አበሳን፣ ኃጢአትን ይቅር ይላል፣ በደለኛውን ግን አያነጻም። እንደውም የአባቶችን ኃጢአት እስከ ሶስትና እስከ አራት ትውልድ ድረስ ያመጣል ይላል። እግዚአብሔር በደለኛውን አያነጻም። በደለኛውን ሳይቀጣው እሱም ብቻ አይደለም፣ የበደለኛው ኃጢአት ከሱም አልፎ የልጅ ልጅ ልጅ ልጆቹ ድረስ ሳይቀጣ እግዚአብሔር ዝም አይልም። ስለዚህ የእግዚአብሔር ቃል እንደዚህ ይላል፣ የሚደረገው ነገር ሁሉ በፊቴ ተጽፏል ይላል። ይሄ ሁሉ የጥላቻ ንግግር፣ ይሄ ሁሉ የትዕቢት ንግግር፣ ይሄ ሁሉ ጭከና፣ ይሄ ሁሉ አረመኔነት፣ ይሄ ሁሉ ግፍ፣ ይሄ ሁሉ ጠዋትና ማታ የኢትዮጵያ መሪዎቿ አንደበታቸው የረከሰ አምላክ የሚባል በዙፋኑ ላይ እንዳለ እንኳን ያስተዋሉ አይመስለኝም። ጠዋትና ማታ ወጥተው የሚናገሩት ደም ማፍሰስን ነው። ባልጋቸው ላይ ተኝተው የሚያስቡት ደም ማፍሰስን ነው። ለህዝቡ የሚነግሩት ደም ማፍሰስን ነው። ስለዚህ እግዚአብሔር ቃል ምን ይላል? ኢሳያስ 1 ላይ ኢሳያስ 30 ላይ እነሆ በፊቴ ተጽፏል፣ ኃጢአታችሁና የአባቶቻችሁን ኃጢአት በአንድ ላይ ወደ ብብታችሁ ፍዳ አድርጌ እመልሰዋለሁ እንጂ ዝም አልልም ይላል እግዚአብሔር። እነሆ በፊቴ ተጽፏል፣ ኃጢአታችሁና የአባቶቻችሁን ኃጢአት በአንድ ላይ ወደ ብብታችሁ ፍዳ አድርጌ እመልሰዋለሁ እንጂ ዝም አልልም ይላል እግዚአብሔር። እግዚአብሔር በደልን አይቶ ዝም አይልም። አዎ እግዚአብሔር ታጋሽ ነው። እግዚአብሔር የሚታገስበት ምክንያት ግን ከኛ ጋር ተስማምቷል ማለት አይደለም። መዝሙረ ዳዊት ምዕራፍ 50 ቁጥር 21 ላይ ምን ይላል? ይህንን ሁሉ አይቼ ዝም ስላልኩኝ እንደናንተ የሆንኩ መሰላችሁ ሆይ ይላል። እግዚአብሔር ዝምታው ከኛ ጋር ተስማምቷል ማለት አይደለም። ዛሬ በቤቱ የገቡት ወንበዴዎች
ፑልፒት ይዘው ጦርነትን ሲያውጁ የህዝብን ጭፍጨፋ ሲደግፉ ያመጸኞችን ክንድ ሲያበረቱ ህግንና ፍርድን ሲያዛቡ ዝም ያለው እግዚአብሔር ተስማምቶ አይደለም። እግዚአብሔር ሲፈርድ ፍርዱ በጣም ኃይለኛ ስለሆነ ነው። እግዚአብሔር ቃል ሲናገር እንደዚህ ይላል፣ በግፍና በጠማማነት ተሞልታችኋልና በእርሱም ተደግፋችኋልና ይላል ኢሳይያስ 30 ላይ። በግፍና በጠማማነት ተሞልታችኋልና በእርሱም ተደግፋችኋልና ስለዚህ ይህ በደል አዘብዝቦ ለመፍረስ እንደቀረበ ድንገትም እንደሚመጣ እንደ ረጅም ቅጥር ይሆንባችኋል። የእግዚአብሔር ዝምታው ስለተስማማ አይደለም። እግዚአብሔር አው ዝም ብሏል ለጊዜው፣ ዝም ያለ ይመስላል። እግዚአብሔር ለጊዜው ከኛ ጋር የተባበረ ይመስላል። እግዚአብሔር ጸጥታው አፕሩቭ ያደረገ ሊመስል ይችላል። እግዚአብሔር ከአመጽ ጋር ተስማምቶ አያውቅም። በምንም አይነት ስታንዳርድ በሰዎች መገደል እግዚአብሔር ተስማምቶ አያውቅም። እንኳን ምንም ያላደረጉ ንጹሃን የኃጢአተኛውን ሞት እንኳን ካንተ እጠይቀዋለሁ እንዴ? ዛሬ በዛች ምድር ላይ እየተሰራ ያለውን ግፍ እያየን ዝም መንደል ወይንም ደግሞ የምንተባበር ጌታችን ኢየሱስ ክርስቶስ ማቴዎስ 23 ላይ ሲናገር ለሃይማኖት መሪዎች፣ ለእግዚአብሔር ቃል አስተማሪዎች፣ ለሃይማኖት አባቶች፣ ሃይማኖተኛንን ለሚሉ ለሚከበሩ ጥቅስ ጠቃሾች፣ ቃል ሰባኪዎች ለሆኑት ሲናገራቸው ከእናንተ የሚጠበቀው በሕግ ያለው ዋናው ነገር ፍርድንና ምሕረትን ታማኝነትን ማድረግ እንጂ ከከሙንና ከእንስልስል አስራትን ማውጣት አይደለም። ልብስን አንጀርግጎ በየከተማው ሰላምታ ማግኘትን አይደለም። ውስጡ ሙቶ ውጭን እንደሚያሳምረው መቃብር ውጭው እንዳማረ መቃብር ውጭን ማሳመር አይደለም። የወጭቱን ውጭን ማሳመርም አይደለም ነበር የሚላቸው። ውጫዊ የሆነ ሱፐርፊሻል የሆነ ሪቹዋል የሆነ ስርዓታዊ የሆነ ነገር አይደለም ክርስትና። ወንጌል እሱ አይደለም። እግዚአብሔር የሚፈልገው እሱን አይደለም። እግዚአብሔር ከእናንተ የሚፈልገው ፍርድንና ምሕረትን ታማኝነትን ታደርጉ ዘንድ ነው። ዛሬ ፍርድ ተዛምቧል። ማርቲን ሉተር ኪንግ በሕይወት በነበረበት ጊዜ አይ ሃቭ አ ድሪም ያለበት ስፒቹ ላይ አንዱ የተናገረው ነገር ቢሆን ፍርድ እንደ ውሃ ይፍሰስ ነው ያለው። ፍርድ እንደ ውሃ ይፍሰስ። ፍርድ ተዛምቧል። ተራሮች ዝቅ ዝቅ ይበሉ፣ ሸለቆ ከፍ ከፍ ይበል፣ ጠማማው ይስተካከል ሲል ስለ መልክዓ ምድር አይደለም ያወራው። ዛሬ ከፍ ብሎ ገኖ ያለ የበላይ ነኝ ያለው የኔ ዘመን ነው ያለው የሚነካኝ የለም ያለው ዝቅ ይበል። ዛሬ ተረግጦ ደግሞ ያለው ተገፍቶ ያለው ዝቅ ብሎ ያለው ሰርጓጉጡ የሚመስለው የተረገጠው ከፍ ከፍ ይበል። ኮራፕትዱ ይሄ ትዊስትድ የሆነው ለህሊናው የማያድረው እሱ ደግሞ ይስተካከል ብሎ ነው የተናገረው። ዛሬ በምድሪቱ ላይ በሚፈጸመው ግፍ ዝም የምንል ሰዎች የዚህ ፍርድ ተባባሪዎች ነን። የሰው መለኪያው አለ ማርቲን ሉተር ኪንግ፣ የሰው ትክክለኛ መለኪያው በምቹና በመልካም ጊዜ የሚናገረው ያለው አቋሙ ሳይሆን በመከራና አወዛጋቢ በሆነ ጊዜ ላይ ያለው አቋሙ ነው ሰውን ሰው የሚያደርገው። የሰው መለኪያው በምቹ ጊዜ፣ ደስ በሚል ጊዜ፣ በመልካም ጊዜ፣ ኮንቪኒየንት በሆነና ኮምፎርታብል በሆነ ጊዜ ላይ ያለው አቋሙ ሳይሆን ቻሌንጂንግ እና ኮንትሮቨርሲ በሆነ ጊዜ፣ ከባድ በሆነ እና አወዛጋቢ በሆነ ጊዜ ላይ ያለው አቋሙ ነው። በየትኛውም ጊዜ እግዚአብሔር አቋማችን እንዲሆን የሚፈልገው ከፍትህ ጋር እንድንቆም ነው፣ ከእውነት ጋር እንድንቆም ነው። ወንጌል መልእክቱ ጌታችን ኢየሱስ ክርስቶስ ላይ ሲናገር ማቴዎስ 25 ላይ በመጨረሻው ዘመን አለ በቀኝና በግሩ በኩል በግራው በኩል በቀኙ በጎቹን በግራው በኩል ደግሞ ፍየሎቹን አስቀምጦ ያላቸው አለ ጌታችን ኢየሱስ ክርስቶስ። የወንጌልን መልእክት ጌታችን ሳመራይስ ያደርገው ማለት ነው። እናንተ የአባቴ ብሩካን ዓለም ከተፈጠረበት ዘመን ጀምሮ ለተዘጋጀላችሁ በረከት ግቡ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሻችሁኛል፣ ተራቁቼ አልብሳችሁኛል፣ ታስሬ ደግሞ ጠይቃችሁኛል ሲላቸው ጌታ ሆይ ተርበህስ መቻ በላንህ? ተርበህ አይተንህስ መቻ በላንህ? ተጠምተህ አይተንህስ መቻ ጠጣንህ? ታስረህስ አይተንህ መቼ ጠየቅንህ? የምትላቸውን ነገሮች ሁሉ መቼ አንተን አይተንህ አሉት። ጌታችን ኢየሱስ ክርስቶስ ሲመልስላቸው እውነት እውነት እላችኋለሁ ከእነዚህ ታናናሾች ለአንዱ የምታደርጉት ለእኔ እንደምታደርጉት ነው። ዞር ብሎ ደግሞ በግራ ወዳለው ደግሞ
ለሰይጣን ወደ ተዘጋጀለት ወደ ዘላለም ፍርድ ሂዱ። ተርቤ ስላላበላችሁ፣ ተጠምቼ ስላላጠጣችሁ፣ ታርጄ ስላላለበሳችሁ፣ ታስሬ ስላልጠየቃችሁ ጌታ ሆይ መቻየን አሉት። ከነዚህ ታናናሾች ለነዚህ ታናናሾች ያላደረጋችሁት ለኔ ያላደረጋችሁልኝ ማለት ነው። ዛሬ የተራቡ ጻራት አሉ። ምግብ እንዳይገባላቸው ይከልከሉ የሚባሉ ኢትዮጵያ ውስጥ የተለያየ ፕሮግራሞች ቶክ ሾዎች ሁሉ ዛሬ ፋሲካ ላይ ድግስ ላይ እንዳሉ ሆኖ ነው የሚያሳዩት። ዘማሪዎችም ወጥተው ኢንተርቪው ሲደረጉ ዓለም ሁሉ ምድሪቱ ሰላም ላይ እንዳለች ነው። መሪው እስከነ ቤተሰቦቹ ወጥቶ ሲናገር ምድሪቱ በረከት ላይ እንዳለች ነው። ነገር ግን ህዝብ እየተራበ እየተገደለ እየተጨፈጨፈ ያለ በደሉ በዘሩ ምክንያት ኢትዮጵያ ዛሬ አፍ ኑሯት ብትናገር አፍ ቢኖራትና ብትናገር ኡነተኛ ልጆቿ እነማን ኡነተኛ ጣላቶቿ ደግሞ እነማን እንደሆኑ ትናገር ነበር። አንድ ወቅት ምን የሚባል ተረት ሰምቼ ነበር፣ ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ሳይሆን የገደለሽ በላ የሚባል ተረት ተተርቶባት ነበር። ያንን ተረት ዛሬ ኢትዮጵያ ጮክ ብላ በየተራራዎቿ በየሸንተሮሮቿ እያዘመረችው ነው ያለችው። የገደሉሽ ሳይሆን የገነቡሽ ሳይሆን የገደሉሽ እየበሉ ነው ትላለች። ስለዚህ ወገኖቼ ዛሬ ወጥተን ስለ ፍርድ ካልተናገርን ከዚህ ፍርድ አናመልጥም። እግዚአብሔር ቃል ሲናገር ዮሐንስ መጥምቁ ዮሐንስ ቆሞ ሰዎችን ወደ ንስሐ ያስገባ ነበር፣ ይጠራቸው ነበርና ይህንን ያዩ እነዚህ ሃይማኖት መሪዎች ጻፎችና ፈሪሳውያን ሊቃኖቹ የሃይማኖት አባቶች በየምኩራቡ ትልቅ ቦታ ያላቸው ኮንፈረንስ የሚያዘጋጁ ሰባኪዎች ሌሎቹ ንስሐ ግቡ ያሉ የሚጠሩ ጥቅስ ጠቃሾች እግዚአብሔርን ቃል አስተማሪዎች ሲመጡ አየና እናንተ የእፉኝት ልጆች ሊመጣ ካለው ማዓት እንድታመልጡ ማን አመለከታችሁ አላችሁ። በጣም ተገርሞ ማለት ነው። ምክንያቱም በእነዚህ ሰዎች ምክንያት እነሱ ሃይማኖትን ተገን አድርገው ግፍን ሲሰሩ ፍትህ ሲጓደል ዝም ሲሉ በሰዎች ላይ ሞትንና እርግማንን ሲጭሩ በሰዎች ላይ የሚሰራው የሚደረገውን ግፍ አመጽ ዝም ሲሉ እንዲያውም አብረው ሲተባበሩ እግዚአብሔር ፍርድ ሊፈርድ ያለውን አይቷል። የእግዚአብሔር ፍርድ ሊመጣ ያለውን ይሄ እግዚአብሔር ባሪያ አይቷል። ስለዚህ እናንተ የእግዚአብሔር ባሪያዎች አይደለም ይላቸው፣ እናንተ አገልጋዮች፣ እናንተ መንፈሳውያን አይደለም ብሎ ይጠራቸው፣ እናንተ የእፉኝት ልጆች ምን ይላቸዋል? እንዲያውም ምሳር በዛፍ እግር ስር ላይ ተቀምጧል፣ መልካም ፍሬ የማያፈራውን ዛፍ ወደ እሳት ይጥላል። ወገኖቼ ምሳር በእያንዳንዱ ዛፍ ላይ ተቀምጧል። ትልቅ ፍርድ ፊታችን ላይ ሊመጣ ነው። ምድሪቱ በግፍ ተሞልታለች። ግፍን በሚሰሩ ሰዎች ምድሪቱ ተሞልታለች። የእግዚአብሔር ቃል ሲናገር ምን ይላል? እግዚአብሔር ዝም ሲል አብሮ የተባበረ ይመስለናል አይደለም? እንደ እኔ ሳነብ የእግዚአብሔር ቃል ዕንባቆም ላይ ምን ይላል? አይኖች ንጹሃን ናቸው፣ በደልን ያዩ ዘንድ አይችሉም፣ ግፍን ይመለከቱ ዘንድ አይወዱም። አሁን ግን ምድሪቱ በግፍ ተሞልታለች። አሁን ግን ምድሪቱ በነፍሰ ገዳዮች ተሞልታለች። እንዴት ነው ዝም የምትለው ብሎ እግዚአብሔርን ይጠይቀዋል። የእግዚአብሔር ቃል መዝሙረ ዳዊት 50:21 ላይ እንደሚለው ዝም ስላልኩኝ እንደናንተ የሆንኩ መሰላችሁ ወይ? ከእናንተ ጋር የተስማማው መሰላችሁ ወይ ይላል። እግዚአብሔር ዝም ብሎ አይደለም፣ እግዚአብሔር ዝም አላለም። እግዚአብሔር ትዕግስቱ ብዙ ነው። ምክንያቱም ሲፈርድ የሚሆነው ነገር ትውልድን ያጠፋል። እግዚአብሔር ሲፈርድ መላእክቱን በፊቱ የሚቆሙትን መላእክት ገሃነመ እሳት ውስጥ ይከታቸው። እግዚአብሔር ሲፈርድ ከሰማይ እሳትን ዲን አፍስሶ ሰዶምና ጎሞራን አጥፍቷል። እግዚአብሔር ሲፈርድ በቀደመው ዘመን ተፈጥሮ የነበረውን ዓለም በውሃ አጥፍቶታል። እግዚአብሔር ሲፈርድ እስከ ልጅ ድረስ ዋይፕ አውት ያደርጋል። እግዚአብሔር ሲፈርድ ስጋ ለባሽ በፊቱ መቆም አይችልም። ስለዚህ ሰዎች ወደ ንስሐ ይመጡ ዘንድ እግዚአብሔር ይታገሳል። ይህን ሁሉ የምንሰማው ጥላቻና ግፍ፣ ይህን ሁሉ የምናየው ደም ማፍሰስ፣ ይህን ሁሉ ጭከናና አረመኔነት እግዚአብሔር ቃል ሲናገር ምን ይላል? እነሆ በፊቴ ተጽፏል፣ ኃጢአታችሁና የአባቶቻችሁ ኃጢአት በአንድ ላይ ወደ ብብታችሁ ፍዳ አድርጌ እመልሰዋለሁ እንጂ ዝም አልልም ይላል እግዚአብሔር። ስለዚህ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? በግፍና በጠማማነት ታምናችኋልና በእርሱም ተደግፋችኋልና ስለዚህ ይህ በደል አዘብዝቦ ለመፍረስ እንደቀረበ አፈራረሱም ፈጥኖ ድንገት እንደሚመጣ እንደ ረጅም ቅጥር ይሆንባችኋል። ይህ ግፍ አዘብዝቦ ለመፍረስ በቃ ተወጥሯል፣ ሊፈርስ ነው፣ ሊወድቅ ነው። ሊወድቅ ያለ አለ የእግዚአብሔር ፍርድ ከሰማይ ሊወድቅ ነው። ስለዚህ ምንድን ነው የሚላቸው?
በደላችሁ ግፋችሁ ወደ ጆሮ ይገብቷል በቃ ጽዋው ሞልቷል ተትረፍርቋል ምድሪቱ በግፈኞችና በግፍ ተሞልታለች ምድሪቱ በንጹሃን ደም ተጠለቅልቃለች የኢትዮጵያ ተራሮች ኢትዮጵያ ሜዳዎቿ የንጹሃንን ደም ወደ ሰማይ እያስተጋቡ ነው ያሉት ፍረድልን ማትፈርድልን እስከመቼ ድረስ ነው የሞቱት ሙታኖቹ ደማቸው ይጮሃል ህዋና ህዋ ህዋ በህይወት ያሉት ደግሞ ህያዋኖቹ ደግሞ ወደ እግዚአብሔር እስከመቼ ነው ምትፈርድልን ያሉ ይጮሃሉ ምድሪቱ በሚጮህ ወደ እግዚአብሔር ለፍርድ በሚጮሁ ሰዎች ድምጽ ተሞልታለች ስለዚህ እግዚአብሔር ቃል አዘብዝቦ ለመፍረስ እንደቀረበ አፈራረሱ ፈጥኖ ድንገትም እንደሚመጣ እንደ ረጅም ቅጠር ይሆንባቸዋል ድንገት ይመጣል ያ በሚሆንበት ጊዜ የሸክላ ማድጋ እንደሚሰበር ይሰብረዋል ሳይራራም ያደቀዋል እግዚአብሔር ሲፈርድ የሚያረጋ ወገኖች አይቀለድበትም እግዚአብሔር ዛሬ ወጥተው እነዚህ ነቢያትኖችን የሚሉት ልክ ዮሐንስ ለነዛ ጻፎችና ፈሪሳውያን ወደሱ ሊጠመቁ በመጡ ጊዜ እናንተ የፉኝት ልጆች ከዚህ ከሚል ሊመጣ ካለው መከራ እንድታመልጡ ማን አመለከታችሁ በልባችሁ አባታችን አብርሃም አለን እንደምትሉት እንዳይመስላችሁ እኛ ዛሬ በልባችን ወጥተን ጦርነቱን ስላወጅን ግፍን ስለተናገርን ጠቅላይ ሚኒስተሩን ክንዱን ስለደገፍነው ጥቅስን ስለጠቀስንለት የተለያየ መንፈሳዊ ነገሮች ስለሱ ስለተናገርን እግዚአብሔር የሚታለል አይደለም አይኑ እንደምታይ የማይፈርድ ጆሮ እንደምትሰማ የማይበይን ለድሆች ግን በፍርድ በጽድቅ የሚፈርድ በደለኛውን የማያነጻ አምላክ ነው እግዚአብሔር በደለኛውን ብቻ ሳይሆን የልጅ ልጅ ልጆቹ ድረስ ያንን እርግማን የሚያመጣ አምላክ እግዚአብሔር ነው ስለዚህ እግዚአብሔር ቃል ሲናገር የሸክላ ማድጋ እንደሚሰበር ይሰብረዋል ሳይራራም ያደቀዋል ከስባሪውም እሳት ከማንደጃውም የሚወስዱበት ወይንም ውሃ ከጉድጓድ የሚቀዱበት ገል አይገኝም ከስባሪውም እሳት ከማንደጃ የሚወስዱበት ወይንም ውሃ ከጉድጓድ የሚቀዱበት ገል አይገኝም ስብርብር ነው የሚያረጋው እግዚአብሔር በዛች ምድር ላይ ግፍ ሞልቷል ግፈኞች ምድሪቱን ሞልቷታል የግፈኞች ጩኸት ምድሪቱን ሞልቷታል የንጹሃን ደም ለማፍሰስ ጧትና ማታ የሚያገሳውን አውሬውን እግዚአብሔር አይቶታል ጭከና በመድሪቱ ሞልቷል አረመኔነት በመድሪቱ ሞልቷል ሃይማኖተኞች ከጎኑ ስለቆሙ ከገዡ መንግስት ጋራ እግዚአብሔር ከሱ ጋር አለ ማለት አይደለም ወገኖች እግዚአብሔር አይዘበትበትም አመጽን ይጸየፋል እግዚአብሔር ደም ማፍሰስን እግዚአብሔር ይጠላል የንጹሃንን ደም ይበቀላል የንጹሃንን ደም የፈሰሰውን ደም እግዚአብሔር ይበቀላል ይልቁን ደግሞ በግፍ በረሃብ እየቀጣናቸው እግዚአብሔር ቃል ሲናገር እጅን ትከፍታለህ ህይወት ላለው ሁሉ ምግብን ትሰጣለህ ይላል እግዚአብሔር አምላካችን እንኳንስ ለሰው ልጆች ለዱር አራዊቶች እንኳን እጆቹን ከፍቶ ምግብን የሚሰጥ አምላክ ነው ጌታችን ኢየሱስ ክርስቶስ አንዴ በምድረ በዳ ሲያስተምር ብዙ ሰዎች ተከትለውት መጡ በኋላ ሊሄዱ ሲሉ ምን አለ በመንገድ ዝለው እንዳይወድቁ እርቧቸው ሹገራቸው ድሮፕ አድርጎ ሎ ሹገር ኑሯቸው እርቧቸው እንዳይወድቁ የሚበሉትን ስጧቸው የሚል የሚራራ እንጂ ሰውን በመግብ የሚቀጣ አምላክ አይደለም ሰውን በመግብ የሚቀጣ ዲያብሎስ ነው የእግዚአብሔር ኔቸር አይደለም ዛሬ ግን ምድሪቱ በግፈኞች ተሞልታለች በነፍሰ ገዳዮች ተሞልታለች በጨካኞቹ ተሞልታለች በርኩሶቶቹ ተሞልታለች አንደበታቸው ካፋቸው የሚወጣ እስትንፋሳቸው የሰው ደም የሆነ ጥርሳቸው ላይ የሰው ስጋ ጣቶቻቸው ላይ የሰው የሰው ቆዳ እጃቸው ላይ ያለባቸው በደም የተሞሉ ሰዎች ምድሪቱ ላይ ተቀምጠዋል እግዚአብሔር ቃል እንደሚናገረው ህሊና የጎደለው መኮንን ክፉ ግፈኛ ነው ይላል እግዚአብሔር ቃል ዛሬ ወጥተን ካልተናገርን ዛሬ ያለውን ነገር ካላስቆምን ልክ ዮሐንስ ለነዛ ጻፎችና ፈሪሳውያን ለህግ አስተማሪዎች ለንስሐችሁ የሚገባውን ፍሬ አፍሩ አላችሁ ንስሐ የአፍ ጌታው ይቅር በለን አይደለም ንስሐ የሚፈጸመውን ግፍ ማስቆም ነው ፍሬ ማፍራት ማለት ንስሐ የሚተፈጸመ ያለውን በደል ማስቆም ነው ለተራቡት ምግብ ይሰጣቸው ለህፃናት ምግብ ይድረሳቸው ልክ ጌታችን ኢየሱስ ክርስቶስ ተርቤ አብልታችሁኛልን የተራበ በእኛ አይን ታናናሾች ሆኑ በእኛ አይን አላስፈላጊ ሆኑ በእኛ አይን በፍጹም ከቁጥርም ጥቂት የሆኑ ከነዚህ ታናናሾች ለአንዱ አለ ጌታ
ከነዚህ ከታናናሾች ለአንዱ ያበላ ለኔ እንዳበላ ነው። ዛሬ ግን ክርስቶስ ኢየሱስ ተርቧል። ማዘር ትሬዛ ምን አለች? እግዚአብሔር ይባርካት። ዛሬ እነ ማዘር ትሬዛ በሰማይ ሆነው እያዩ ይሄንን ትውልድ ይፈርዱበታል። ማዘር ትሬዛ ምን ትል ነበር? ጌታ ኢየሱስ አብዝቶ ይባርካት። ከመቃብር ቦታ በላይ ስራዎቿ ይናገራሉ። ሆምለስ መንገድ ላይ ስታይ ኢየሱስ መንገድ ላይ ወድቋል ትል ነበር። እስር ቤት ገብታ ሰዎችን ስታይ ኢየሱስ ታስሯል ትል ነበር። ያቺ እግዚአብሔር ባሪያ ምን አለች? my blood by blood I am Albanian አለች። by citizenship I'm an Indian, by faith I'm a Catholic nun, as to my calling I belong to the world, as to my heart I belong entirely to the heart of Jesus አለች። I belong entirely to the heart of Jesus. የኢየሱስ ክርስቶስ ልብ የገባት ሴት ነበረች። የኢየሱስ ክርስቶስ ልቡ ውስጥ ምን እንዳለ የገባት ነበረች። የኢየሱስ ክርስቶስ ልብ ደግሞ ለታሰሩት፣ ለተበደሉት፣ ለተገፉት፣ ለተራቡት፣ ለተጨቆኑት፣ በግፍ ለሚረገጡት ለነሱ መቆም ለነሱ መድረስ ነው። ወንጌል መልእክቱ ይሄ ነው። ወንጌል ጥቅስ እየጠቀሱ በየቤተክርስቲያኑ መሬትን ያንቀጠቀጡ ጮክ አርጎ ድምጽን መስበክ አይደለም ወንጌል። እነዚህ የመጽሐፍ ቅዱስ አንባቢዎች እንጂ የመጽሐፍ ቅዱስ ተከታዮች ወይንም መጽሐፍ ቅዱስን የሚኗሪዎች አይደሉም። ቃሌ በእናንተ ውስጥ ቢኖር እናንተ ደግሞ በቃሌ ውስጥ ነው ያለ ጌታ። ቃሉን የሚያነቡ እንጂ ቃሉ በእነሱ ውስጥ የማይኖር ቃሉ በእነሱ ውስጥ የማይሰራ ነው። ዛሬ ወንጌልን እንስበክ የተባለ የወንጌል ስብሰባ በየቦታው አለ። ወንጌል ግን ፍትህ ሲጓደል ለፍትህ ድምጽ መሆን ነው። ወንጌል ለጦርነት ገንዘብ አዋጥቶ መላክ አይደለም። ወንጌል በሰዎች ላይ ግፍ ሲፈጸም ግፍ ተፈጸመ። ከተራቡት ጋር አብሮ ከተቸገሩት ጋር ከሚያለቅሱት ጋር አብራችሁ አልቅሱ ነው የሚለው እግዚአብሔር ቃል። ዛሬ ግን የሰዎች ለቅሶ እኛን የሚያስደስተን የሰዎች ላይ የሚፈጸመው ግፍ ልክ እግዚአብሔር እንዳደረገው የሚመስለን ዘመን ላይ ነው ያለነው። ስለዚህ ዛሬ ክርስቶስን ማገልገል ፈልጋለሁ እውነት እኔ እግዚአብሔር አገልጋይ ነኝ የሚል ልክ እሷ ማዘር ትሬዛ እንዳለችው የኢየሱስ ክርስቶስን በቃ ኢንታይርሊ ሁለንተናዬ የኢየሱስ ክርስቶስ ልብ ውስጥ ላለው ነገር ተሰጥቷል እንዳለች I belong entirely to the heart of Christ እንዳለች እኛም ዛሬ በክርስቶስ ልብ ውስጥ ላለው ህዝብ ያለቀሰ ጧትና ማታ ወደሱ ጮህት እየደረሰ ነው ያለው። በረሃብ በመድር በጣም ያሳዝናል። በትግራይ ህዝብ ላይ እየተፈጸመ ያለው ግፍ ኢትዮጵያ ልትከፍለው ብላ ያለችው እጅግ ያስፈራል። ትልቅ ግፍ በላዩ ላይ አከማችታለች። በእነዚህ ጨካኝ አረመኔ የሃይማኖትን መልክ ይዘው በመጡ በግፍ በተሞሉ ገዥዎቿ የተነሳ ኢትዮጵያ ትልቅ እርግማንን አዘብዝቦ ሊወድቅ ያለ መከራ ፊቷ ላይ አለ። ምክንያቱም በአንድ ህዝብ ላይ ጭከናና አረመኔነት ጥላቻው ግፉ ቤቱ ምድረቱ አገሩ ድረስ ሄዶ ጣራዊት ሰራዊት ከቶ ሰራዊትን አዞ የጎረቤት አገርን ጋብዞ ንብረቱን ሰርቆ ሀብቱን ሰርቆ በሬውን አርዶ እርሻውን አቃጥሎ እርሻው ላይ እህሉ ላይ ውሃ ደፍቶ እንዳይሰራ እንዳያርስ እንዳይበላ ያልበቃው ብሎ ደግሞ ዙሪያውን ከቦ እህል እና እርዳታ እንዳይገባለት የራሩ ስለ ሂዩማን ራይት ግድ የሚላቸው እግዚአብሔር ቃል ሲናገር ምን ይላል? ጻድቅ እንኳን ለሰው ለእንስሳ ይራራል ይላል። የመንፈሳዊ ሰው ትልቁ መገለጫ ለሰው መራራት ነው። ለሰው የማይራራ ሰው እግዚአብሔር ቃል ሲናገር ምንድነው የሚለው? ሃይማኖት የሌለው አውሬ ነው ነው የሚለው። ሃይማኖት የሌለው አረመኔና አውሬ ነው ነው የሚለው እግዚአብሔር ቃል። ለሰው የማይራራ ሰው ሰው ማለት በሰው ተራ ውስጥ በሰው ሌብል ውስጥም የለም። ከሰው የወረደ ነው። እንደነዚህ የሰው ቫልዩ የገባቸው ሰዎች እርዳታ እናምጣ ሲሉ እንኳን አጥር ታጥሮ እህል እንዳይገባ ያ ህዝብ ያለ ምግብ ያለ መዳሪት ያለ ውሃ ያለ መብራት ያለ ኢንተርኔት ከአለም ተገልሎ ብዙ ግፍና ጥላቻ እየተፈጸመበት ነው። ይሄንን አይቶ እግዚአብሔር ዝም ይላል ብለን እናስባለን? ልጆቻችንን በዛ ህዝብ ላይ እየተፈጸመ ያለው በዛ ህዝብ ላይ በዛ ምድር ላይ ባሉ ህጻናት ላይ ግፍ እየተፈጸመ የኛ ልጆች በሰላም ያድጋሉ ሰው ይሆናሉ ብለን እናስባለን? እግዚአብሔር እኮ ፈራጅ አምላክ ነው። እግዚአብሔር ፈራጅ ነው፣ ይፈርዳል፣ በደልን ይፈርዳል። ጌታችን ኢየሱስ ክርስቶስ ምንድን ነው ያላቸው? ከአቤል ዘመን ጀምሮ በመሰዊያ እስከገደላችሁት እስከ ዘካርያስ
ድረስ በመድሪቱ ላይ የፈሰሰውን ደም በሙሉ እናንተን ጠይቃችኋለሁ ያለ አቤል ኢትዮጵያ እስራኤላዊ ነበር እንዴ? ለምንድን ነው የአቤል እንደምነሱ የሚጠይቃቸው? የቀደመውን ዘመን ሁሉ ኃጢአት አስቦ እግዚአብሔር የምንከፍለው እኛ ሆናለን። በዛ ምድር ላይ በኦሮሚያ ክልል በኦሮሞነታቸው ምክንያት በድሮን እየተጨፈጨፉ ወጣቶች እየተገደሉ ብዙ ግፍ እየተፈጸመባቸው የእኛ ልጆች በሰላም ይኖራሉ ብለን እናስባለን? ተገደውስ ተጨበርብረውስ ተታለው ስራ ስለሌለ የሚበሉት ስለሌላቸው ውትድርና ገብተው በማያገባቸው ጦርነት እየሞቱ ያሉት በአማራ ክልል ያለው ያ ምስኪኑ ገበሬ ምንም የማያውቀው ረጅም ሱሪ መግዛት አቅቶት በቁምጣ የሚሄደው ጫማ መግዛትን አቅቶት በባዶ እግሩ የሚሄደው እርሻ ገርሶ ዘር ገዝቶ መዝራት ስላልቻለ እሱም መሬቱን ጾሙ የሚያድረው ያ ገበሬ ያያለ። ግን በሚሊየን የሚቆጠሩ ድሮኖች ሰውን ለማጥፋት እየተገዙ የሚመጡባት ሀገር እግዚአብሔር ዝም ይላል? ወገኖቼ የምናመልከው አምላክ ይህን ነው እንዴ? ይሄ ከሆነ የተሰበከው እግዚአብሔር ትክክለኛው እግዚአብሔር አልተሰበከም። ጌታችን ኢየሱስ ክርስቶስ ይህንን ነበር ያላቸው ለነዛ ጻፎች እና ፋሪሳውያን፣ እናንተ የሃይማኖት አስተማሪዎች፣ እናንተ ሃይማኖተኛ ነን የምትሉ ኢየሩሳሌም ሆይ ስንት ጊዜ ላቅፍሽ ፈለግኩኝ? ዶሮ ጫጭቶቿን በላባ ውስጥ እንደምትከታት ስንቴ የሃይማኖተኛ ነኝ የምትለው ምድር፣ ሃይማኖትን አውቃለሁ፣ ሃይማኖት አለኝ፣ ህግ አለኝ፣ የእግዚአብሔር ቃል አለኝ የምትለው ምድር ጭራሽ በእግዚአብሔር እቅፍ ውስጥም አልነበረችም። ላቅፍሽ ፈልጌ አልቻልኩም፣ ምክንያቱም አመፀኛ ስለሆንሽ፣ በአመፀሽ ምክንያት፣ በኃጢአተሽ ምክንያት እኔ በላባዬ ስር ልከትሽ አልቻልኩም ነው እያላት ያለው ጌታ። እኛም ዛሬ ሃይማኖተኛ የምትባለው ምድር ናት፣ ሃይማኖት አለኝ የምትለው ምድር ዛሬ የነፍሰ ገዳዮች ምድር ሆናለች። ካህናቶቿ ደም ማፍሰስን የሚናገሩ፣ ፓስተሮቿ፣ ሐዋርያቶቿ፣ ነቢያቶቿ፣ ዘማሪዎቿ የንጹሐንን ደም መፍሰስ የሚያውጁባት ያቺ በግፍ የተሞላችው ምድር ከፊት ለፊታችን ትልቅ እርግማን፣ ትልቅ መቅሰፍት፣ ትልቅ የእግዚአብሔር ፍርድ ሊመጣ አዘብዝቦ ተቀምጧል። ልክ የሸክላ ሰሪው ሸክላ ሲሰበር እሳት ለመጫሪያ ውሃ ለመቅጃ ምንም ገል እንደማይገኝለት ድቅቅቅቅ እንደሚል እግዚአብሔር ያደቀናል። እኔ ያስፈራረዋልም ይህንን የሚናገረው የእግዚአብሔር ቃል ነው። ይህንን እግዚአብሔር አድርጓል። ኃጢአት ለሰሩት መላእክቶቹ ሳይራራ ይላል እግዚአብሔር ቃል። እግዚአብሔር ኃጢአትን ይቀጣል፣ በተለይ ግፍን፣ በተለይ በደልን። ለዚህ ነው ማርቲን ሉተር ኪንግ ስለገባው የፍትህ ትርጉሙ የወንጌል ትርጉሙ ፍትህ እንደሆነ ስለገባው ስለ ፍትህ ተናግሮ ያለፈው። አንድ ቀን አራቱ ልጆቼ በከለራቸው ሳይሆን በካራክተራቸው የሚፈረድባቸው ህብረተሰብ ውስጥ ይኖሩ ይሆናሉ። የባሪያ ልጅና የባሪያ ገዢ ልጅ በአንድ ጠረጴዛ ቁጭ ብለው የሚበሉበት ዘመን ይመጣ ይሆናል ብሎ ስለ ፍትህ ጩሆ ፍትህ እንደ ውሃ ይፍሰስ ያለበት ምክንያት ፍትህ ሲጓደል ምን አይነት ፍርድ ከእግዚአብሔር እንደሚመጣ ያውቃል። ኢትዮጵያ ውስጥ ፍርድ ተጓድሏል። ዛሬ የኢትዮጵያ ቴሌቪዥኖች ጥላቻና ደም ማፍሰስን ነው የሚያውጁት። ዛሬ የኢትዮጵያ ቴሌቪዥን ስለ ሰው ሞት ነው። ሰዎች እከሌ ተገደለ፣ እከቴ ተረሸነ ነው። ዛሬ እኮ ጠዋትና ማታ የምንሰማው ሰዎች የሚገደሉባትን ነው። ያተራ አንድ ግጥም አንድ የሰማሁት ተረት ከአሁን በፊት ያለ የተባለው ኢትዮጵያ ሀገሬ ሞኝ ነሽ ተላላ፣ የሞተልሽ ሳይሆን የገደለሽ በላ። ዛሬ ኢትዮጵያ አፍ ቢኖራት ገዳዮቼ እየበሉኝ፣ የገነቡኝ ተገድለው የገደሉኝ እየበሉ ናቸው ብላ ኢትዮጵያ ትናገራለች። ስለዚህ ወገኖቼ በዚህ ቀን ይህን ፕሮግራም ይዤ የመጣሁበት ምክንያት ማርቲን ሉተር ኪንግ ከመቃብር በታች ስቲል ድምፁ ላውድ ሆኖ ሰዎች በዘራቸው፣ በቋንቋቸው፣ በማንነታቸው ሚስትሪት መደረግ የለባቸውም፣ ኦፕረስድ መደረግ የለባቸውም፣ መገፋት የለባቸውም፣ መጨቆን የለባቸውም፣ መታሰር የለባቸውም፣ መገደል የለባቸውም ብሎ እስካሁን ከመቃብር በላይ ይናገራል። የእግዚአብሔር ቃልም ይህን ነው የሚናገረው። ካልሆነ ግን የእግዚአብሔር ፍርድ በእያንዳንዳችን ጓዳ ውስጥ ይገባል። እግዚአብሔር ደግሞ ሲፈርድ ከእግዚአብሔር ማምለጥ የሚቻል የለም። የእግዚአብሔር ዝምታው ወደ ንስሐ እንድንመጣ ነው እንጂ ከአመፀኛው ማንነታችን ጋር ተስማምቶ አይደለም። ዛሬ በጣም ጨካኞቹና ነፍሰ ገዳዮቹ አረመኔዎቹ ሃይማኖት አለን የሚሉት ናቸው። በሃይማኖት ጭምብል ውስጥ የተሸፈኑት ናቸው። የእግዚአብሔር ቃል ተሰሎንቄ ላይ ምን ይላል?
እነዚህ በክፋት ክፋትን በማድረግ ሲደሰቱ የነበሩ ናቸው ይላል። ከመጀመሪያ ተሰውረው በክፋት የሚደሰቱ የነበሩትን ፍርድን ያገኙ ዘንድ ይላል እግዚአብሔር ሐሰትን ያሰተን ይከተሉ ዘንድ አሳልፎ ይሰጣቸዋል ይላል። እነዚህ ተሰውረው በሃይማኖት ውስጥ ተደብቀው በክፋት የሚደሰቱ የነበሩ ሃይማኖት ውስጥ ተደብቀው በጭከና በአረመኔነት ደም ማፋሰስን የሚያስደስታቸው የነበሩ ጥላቻን የሚዘሩ የነበሩት ዛሬ የነሱን ማንነት የሚገልጥላቸው በነጻነት በስውር የሚያረጉትን በአደባባይ እንዲያደርጉት ነጻነት የሚሰጣቸው እርኩሱ መንፈስ ክፉ ምድሪቱ ላይ ሲቀመጥ ወደ አደባባይ ወጡ። ስለዚህ ዛሬ ዋና ደም አፍሳሾቹ መጽሐፍ ቅዱስ ጠቃሾች ናቸው። የእግዚአብሔርን ቃል ቅዱስን ቃል ለህይወት የተነገረውን ለመግደል ያውጁታል። በጣም ያስደንቀኛል የወጡን የጠቅሱት ጥቅስ። እግዚአብሔር ከመቼ ጀምሮ ነው ከደም አፍሳሾች ጋር ቆሞ የሚያውቀው? እግዚአብሔር ከመቼ ጀምሮ ነው ከነፍሰ ገዳዮች ጎን ቆሞ የሚያውቀው? እግዚአብሔር ከመቼ ጀምሮ ነው ህፃናትን ከሚያስርቡና ከሚገሉት ጋራ፣ ሴቶችን ከሚያስደፍሩት ጋራ፣ አዛውንቶችን? የመበለቶች እኮ ዳኛ ነው እግዚአብሔር። መበለቶችን የሚያስገድል ምን አይነት ከመቼ ወዲህ ነው እግዚአብሔር? ሴቶችን፣ ምስኪኖችን፣ ቀሳውስትን የሚያስገድለው እግዚአብሔር ከመቼ ጀምሮ ነው? እግዚአብሔር ከአመፀኞች ጎን መቆም የጀመረው ከመቼ ጀምሮ ነው? እግዚአብሔር ከጦረኞች ከደም አፍሳሾች ጋር ሰይፍ ከሚመዙት ጋር መቆም የጀመረው? ጥቅስን እየጠቀሱ ያለውን በደል ወደ ክፋት ካለበት ከክፋት ላይ ክፋት እንዲጨመር አድርጎታል። ስለዚህ እግዚአብሔር እንዲያስበን የምንፈልግ ከሆነ ዛሬ ከክፉ ስራችን እንመለስ። Thank you.